በዋግኽምራ ብሔረሰብ አስተዳደር የጻግብጂ ወረዳ ሚሊሻዎች አሸባሪውን የትግራይ ወራሪ ቡድን እየታገሉ ይገኛሉ። ህዝቡ፣ አመራሩና ሚሊሻው ከልዩ ኃይልና ከመከላከያ ጎን በመሰለፍ አሸባሪ ቡድኑን ከአካባቢው ጠራርገው ለማስወጣት ቁርጠኛ መሆኑን የጻግብጂ ወረዳ አስተዳደር አረጋግጠዋል። ጌታቸው ገደፋው። ሚሊሻው ቁርጠኛ ነው፣ ዝግጁነት አለው፣ ቁርጠኛ ነው። ይህን ጁንታ ወይም ይህ ወራሪ ቡድን እስከ መጨረሻው ድረስ ማጥፋት ነው የምንፈልገው። ትግላችን ይቀጥላል እንጂ ወደ ኋላ አይመለስም። እነዚህ እንግዲህ በዋግኽምራ ብሔረሰብ አስተዳደር የጻግብጂ ወረዳ ሚሊሻዎች ናቸው። እነዚህ ጀግኖች እንግዲህ አካባቢው ላይ አሸባሪው የትግራይ ወራሪ ቡድን ከገባ ጊዜ ጀምሮ ምሽግ ውለው ምሽግ እያደሩ አካባቢያቸውን እየጠበቁ ይገኛሉ። አሁንም ከግዳጅ መልስ ነው እንግዲህ እዚህ ተራራማና ጎረብታማ ቦታ ላይ ያገኘ ናቸው። እነዚህ ጀግኖች እስከ መጨረሻው ይህ አሸባሪ የትግራይ ወራሪ ቡድን አካባቢው ላይ ጠራርጎ ለማስወጣት ዝግጁ መሆናቸውንም አረጋግጠውልናል። እስካሁን ግዳጁ ያው አላቋረጥንም። ያው እስካሁን ያው በቻልነው አቅም እየተዋጋን ያለን። ያው ከዚህ በፊት ብዙ 9 ጊዜ አካባቢ ያው ውጊያ ጀምረናል፣ ውጊያ አድርገናል። ያው ሽንፈቱ ያው የእነሱ በጣም ከፍተኛ ነው። የእኛ በአብዛኛው ሁልጊዜ ድል የእኛ ነው የሚሆነውና ያው እስካሁን በደንብ እየተከላከልን ያለ ነው። እዚህ ምሽግ ላይ ነው ያለ ነው እየተፋለም ነው ያለ ነው። አሁንም እስከ መጨረሻ እሱ እስከሚያልቅ እስከሚነሳ ማለት ነው እስከሚያበቃለት አሁንም አናርፍም፣ እንታገላለን። አገራችን ድንበራችን አናስረግጣትም። ስር መሬትን ቆፍረን ጉድጓድ መቃብር ውስጥ እናስገባታለን። አንገታችን አንደፋም፣ እናስደፋለን። አንገታቸውን እናስደፋለን እንጂ አንደፈርም። የአሸባሪ ቡድኑን ግፍና በደል በውል የተገነዘበ የዋግ ህዝብ ስንቅ በማቅረብና መረጃ በመስጠት ከሚሊሻው ጎን ተሰልፎ እየታገለ መሆኑን እነዚህ የሚሊሻ አባላት አረጋግጠዋል። የጻግብጂ ሚሊሻ ይሁን ህዝቡ ትግል ላይ ነው ያለ። ምንም ሚሊሻው ብቻም አይደለም እየታገለ ያለ፣ ህዝቡ ጨምር እየታገለ ነው። ምክንያቱም ይሄ ጁንታ ቡድን ሲመጣ ንብረታችንም ቤታችንም ሁሉን ነገር በቃ የያዘውን ይዞ የቀረውን እያቃጠለ በነዳጅ እያቃጠለ አርከፍክፎ እያቃጠለ ስለሆነ ይህንን ስር ከስር ነቅለው ይሄ ቡድን ካልጠፋ እኛ መኖር አንችልም የሚል ወኔና ስንቅ ይዞ ሳይበላ ሳይጠጣ ህዝቡ ደግሞ ሌት ቀን እንቅልፍ የለውም ቆሞ ለሚሊሻ ውሃውንም ቁርሱንም ቆሎንም ይዞ እየቀረበ ነው። የጻግብጂ ሚሊሻ ከልዩ ኃይልና ከመከላከያው ጋር በመቀናጀት እየታገለ መሆኑን የገለጹት የጻግብጂ ወረዳ ዋና አስተዳዳሪ አቶ ሄኖክ ነጋሽ በዚህም በርካታ የአሸባሪ ቡድኑ አባላትና ተላላኪዎቹ መማረካቸውን ገልጸዋል። ሚሊሻው ተቀናጅቶ ከልዩ ኃይሉ ጋር ሆኖ ሽምቅ ውጊያ እየተንቀሳቀስ ነው ያለው። ትጥቁንም የሰው ኃይል ስምሪቱንም ሁሉንም እናውቀዋለን። በሚፈለገው ሰዓት ሄዶ ለማጥቃት ዝግጁ ነው። ሚሊሻችንም መከላከያ ኃይሉም ቢሆን አጥቅቶ አካባቢውን ማስለቀቅ የሚቻልበት እድል እንዳለ ነው የምናስበው። በርካታ ወደ 32 አካባቢ ጁንታዎች ተማርኳል። በአጋጣሚ አሁን የምንገኝበት ቦታም ላይ ለሽምቅ ውጊያ ሄዶ የነበሩ ሰዎች 2 የሸንጎ አባላትን ማርኮ ይዞ መጥቷል። እንደዚሁ በየጊዜው በሚሄዱ እንቅስቃሴ ትጥቅ የማስወረድ የመማረክ እና በዛም ልክ ፊት ለፊት የገጠመውንም ደግሞ ደምስሶ ድል የመቀናጀቱ ጉዳይ በጻግብጂ ሚሊሻ በኩል በጣም የተካኑ ናቸው። የወረዳው አመራር ህዝብና ሚሊሻው በቅንጅት አሸባሪ ቡድኑ ለመቅበር ከምንጊዜውም በላይ ዝግጁ መሆኑን ዋና አስተዳዳሪው ገልጸዋል። ዝግጅታችን አሸባሪ ቡድኑን ከጻግብጂ ወረዳ ብሎም ከአማራ ክልል ለማስወጣት ብቻ ሳይሆን የትግራይ ህዝብንም ከህወሓት ቀንበር እንዲላቀቅ ማድረግ ነው ብለዋል ዋና አስተዳዳሪው። ሚሊሻችን አመራራችንም እና ህዝባችን በጋራ ተቀናጅቶ ይህንን ጠላት ጉድጓድ መቅበር ፍላጎቱ ነው። ለዚህም ጠንክሮ እየሰራ ነው የሚገኘው ማለት ነው።